ቪዲዮአችንን ለሚመለከትልን ሰው በተለያየ መንገድ እንዴት አድርገን ነው ቪዲዮአችንን የተለያየ ሌሎችን ቪዲዮዎቻችንን እንዲመለከትልን ሰጀስት የምናደርገው የሚለው ምሳሌ ይሄንን እዚህ ጋር የምትመለከቱ ቪዲዮ ሲጀምር አንድ ሌላ የዩቲዩብ ቻናል እንትን ይሄንን የዩቲዩብ ቪዲዮ ሰጀስት ያደረኩት ነው። ሌላኛው ደግሞ ይሄ ቪዲዮ ካለቀ በኋላ መጨረሻ ላይ ሌላኛው ሰጀሽን ቪዲዮ እንዲመለከት ማለት ነው ሌላ ቪዲዮ እንዲመለከት ሰጀሽን ያቀርብለታል ማለት ነው። ይሄ እንግዲህ ተለመደው በብዛት እንደምታዩት አሁን ይሄ ሌላ ሰጀሽን ነው ማለት ነው። ይሄ ተለመደው በብዛት በውጭ ሀገሮች በተለይም ህንዶች እጅግ በጣም የሚጠቀሙበት መንገድ ነው። ይሄንን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግና አዳዲስ የሚለቀቁ ነገሮች እንደርሷችሁ ደም ልክቷን ኦል በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። አብረን እንቆይ። የሚያስፈልገን ነገር ክሮም ነው። ክሮም አፕሊኬሽን ነው። ከዚህ በፊት ቪዲዮ በክሮም አፕሎድ ሲደረግ ትንሽ ሰዓት ይፈጅ ነበር፣ ግን አሁን አፕዴት ከተደረገ በኋላ ይሄ እነዚህ ነገሮች ቀርተዋል ማለት ነው። በዚህ ቪዲዮ ስንጭን ከመጀመሪያው እስከ መጨረሻው ያለውን ሂደት እና እነዚህ ነገሮች እንዴት አድርገን እንደምናስገባ አሳያችኋለሁ ማለት ነው። አሁን ወደ ዩቲዩብ እንሄዳለን ማለት ነው። ሰርች ባሩ ላይ በመሄድ ዩቲዩብ ብላችሁ ጽፋላችሁ ማለት ነው። እዚህ ጋር m.youtube.com ብለን እንጽፋለን። ከዚያ በኋላ ጎ እንለዋለን ማለት ነው። ከዚያ ዩቲዩብ እንደዚህ ከፈትልናል። ከዚያ ይቺ ሶስት ባር ከዚች ከላይ ያለችውን እዚች ጋር በመንካት ማለት ነው ይቺ ወደታች ወርዳችሁ ዴስክቶፕ ሳይት የምትለዋን እዚች ጋር አንድ ጊዜ ታደርጓታላችሁ። ይህም ይህን የምንመለከተው ነገር እንደ ላፕቶፕ ወይም እንደ ኮምፒውተር የሚያስመስልልን ነው ማለት ነው። ይህ እንግዲህ ቪዩ ለመጨመር እጅግ በጣም አሪፍ የሆነ ተመራጭ መንገድ ነው ብያቸዋለኝ። ከዚያ በኋላ እንደዚህ ከፈትልናል ማለት ነው። እንደምትመለከቱት ከላይ እዚህ ጋር ዙም እያደረግኩ ላሳያችሁ የፕላስ ምልክት አለች ወይንም የቪዲዮ አፕሎድ ማድረጊያ ምልክት አለች። እሷን አንድ ጊዜ እንጫናታለን። ከዚያ በኋላ አፕሎድ ቪዲዮ የሚል ይመጣል። ቪዲዮችሁን አዘጋጅታችሁ መጀመሪያ የምትጭኑት ቪዲዮ ላይ ነው። አፕሎድ ቪዲዮ የሚለውን አንድ ጊዜ እንጫነዋለን። ከዚያ በኋላ እንደዚህ ከፈትላል ማለት ነው። ሰሌክት ፋይልስ የሚል ይመጣልናል። ይሄ ቪዲዮአችንን ከዚህ ውስጥ ሰሌክት ፋይል የሚለው ውስጥ እንገባና ያለንን ቪዲዮ ወይንም ያዘጋጀነውን ቪዲዮ ማለት ነው እንመርጣለን ማለት ነው። ከዚያ በኋላ ዶክመንትስ የሚለውን እዚህ ጋር ከዚያ በኋላ የተዘጋጁ ቪዲዮዎች ያሉን ስልካችን ውስጥ ያሉን ቪዲዮዎች ያመጣልናል። ከዚያ በኋላ ያዘጋጃችሁትን ቪዲዮ ሰሌክት ታደርጋላችሁ ማለት ነው። ከዚያ ትንሽ እንጠብቀዋለን። እንደዚህ ይከፈትልናል ማለት ነው። ያዘጋጁት ቪዲዮ ሰሌክት አድርጌያለሁ። እንደዚህ ይከፈትልናል። ከዚያ ከዚህ ታይትል ታስገባላችሁ። እዚህ ጋር በምታዩት ታይትል ሪኳየርድ የሚል አለ። ይህ ታይትል ማለት ቪዲዮ ከላይ ያለው ስም ማለት ነው። ስሙን እዚህ ጋር መቀየር ትችላላችሁ የምትሉትም ማለት ነው። እኔ ይህንን ቪዲዮ 1000 ሰብስክራይበር ሞልተናል የሚል አመሰግናለሁ የሚል ነገር ብቻ ነው መጻፍ ፈልጌ ቪዲዮም ስለዚያ ስለሆነ ማለት ነው። ከዚያ በኋላ ከፈለጋችሁ ከታች ተምብኔል አፕሎድ ማድረግ ትችላላችሁ፣ ተምብኔል መጨመር ትችላላችሁ። አሁን እንዴት አድርገን ነው ያንን ነገር የምናስገባው? በዚህ በቪዲዮ መጀመሪያና መጨረሻ ላይ እንዴት ነው የምናስገባው የሚለው ነገር እዚህ ሁለተኛው ላይ ትሄዳላችሁ። ይህንን ከታች ሰሌክት አድርጉለት። ኖት ሜድ ፎር ኪድስ የሚል አለ። ይሄ ቪዲዮ ለኪድስ አይደለም። አንድ ብዙ ብዛት ደግሞ ኮሜንት ተዘጋ የምትሉት እዚህ ጋር መጀመሪያው ላይ እያደረጋችሁ ተቸግራችሁ ነው፣ ይህንን ሁለተኛው ላይ አድርጉት። ይህም ማለት ኖት ሜድ ፎር ኪድስ ከሆነ ኮሜንትን መጻፍ ይችላል ማለት ነው እዚያ ላይ። ስለዚህ ይህንን ሁለተኛው ላይ ማድረጋችሁን አትርሱ ማለት ነው። ከዚያ በኋላ ኔክስት የምትለዋን እንጫናታለን ማለት ነው። ሁለተኛው ላይ ቪዲዮውን በዚሁ አፕሎድ እያደረገ ነው። 31% ደርሷል። መጀመሪያ ላይ እንግዲህ አሁን አድ ካርድ እንትን ሁለት ነገሮች አሉ እዚጋ ቪዲዮ ኤለመንት የሚለው ላይ ማለት ነው።
የመጀመሪያው አድ አን ኢንድ ስክሪን የሚለው ይሄ ማለት ቪዲዮ ካለቀ በኋላ ይሄ የምንጭነው ቪዲዮ ካለቀ በኋላ መጨረሻ ላይ ሌላ ቪዲዮ እንዲመለከቱ መጋበዝ ማለት ነው። ይሄ ሁለተኛው ደግሞ ቪዲዮውን እየተመለከቱት ሌላ ቪዲዮ እንዲጋብዛችሁ ማለት ነው። ስለዚህ ሁለቱንም ማስገባት እንፈልጋለን በየተራ እናስገባቸዋለን ማለት ነው። ስለዚህ የመጀመሪያው እንጀምራለን አድ እንለዋለን ማለት ነው። የመጀመሪያው ኢንድ ስክሪን ነው እንግዲህ ትንሽ እንጠብቀዋለን ቪዲዮ ካለቀ በኋላ መጨረሻ ላይ ማለት ነው። ቪዲዮአችን አርፍ ከሆነ ተከታትለውን ካለቀ በኋላ መጨረሻ ላይ ይጋብዝልናል አማራጮች አመጣላን ማለት ነው። እንደዚህ አሁን በየትኛው አማራጭ ይሆንላችሁ ያለ ነው። በዚህ አለ በተለያየ አማራጮች አሉ። ከፈለገ በኋላ እዚህ ጋር ከፈለጋችሁ በሁለት ቪዲዮ ጋብዛችሁ የቻናላችሁን ሎጎ እዚህ ጋር በተለያየ ይፈልጋችሁት መርጣችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አንደኛውን እንምረጠውና ቪዲዮ እንዴት ሰሌክት እንደማደርግ እንመለከት ማለት ነው። በቃ ይሄኛውን ሰሌክት አድርጉ። ይሄንን ፕላስ ለበለው እዚህ ጋር ፕላስ የምትለዋን ትጫኗታላችሁ። ከዚያ በኋላ ይሄ እንደምታዩት አሁን እዚህ ጋር ይገባል ማለት ነው። ይሄ እዚህ ጋር እንደምታዩት እቺ ገብታለች። የሚታየው እንደዚህ ነው። መጨረሻው ላይ ነው የሚገባው። ከዚያ በኋላ እንዴት አድርገን ነው ቪዲዮውን የምናስገባው ካላችሁኝ፣ እዚች ጋር የምትመለከቷት የፕላስ ምልክት አለች። እሷን አንድ ጊዜ እንጫናታለን። ከዚያ በኋላ ቪዲዮ የሚል አለ። ቪዲዮ የሚል እዚች ጋር አለች። እሷን አንድ ጊዜ ክሊክ ታደርጓታላችሁ። እዚህ ጋር ሌላም ነገር ያመጣልናል ከፈለጋችሁ መጨመር ትችላላችሁ ማለት ነው። ከዚያ በኋላ እዚች ጋር የምታዩት ቹዝ ስፔሲፊክ ቪዲዮ የሚላለች ወይንም ቤስት ፎር ቪወር የሚለው አለ እዚህ ጋር ከፈለጋችሁ ማለት ነው። ስለዚህ ሰሌክት ፍሮም ዩር ቪዲዮስ የምትል እቺ ሁለት የመጨረሻዋን አንድ ጊዜ እንጫናታለን ማለት ነው። በእያንዳንዱ ለሁሉም ማስገባት እንችላለን። ቅድም እዚች ጋር የነኳት አንድ በተን እንዲጨምርልኝ ነው። ከዚያ በኋላ ይችን ከታች ያለችውን አንድ ጊዜ እንጫናታለን። ይቺ ሶስተኛዋን ማለት ነው። ከዚያ በኋላ ያለውን ቪዲዮዎችን ያስመርጠኛል ማለት ነው፣ ወይንም ያመጣልኛል። ሰሌክት እናደርግና የፈለግነውን ቪዲዮ አሁን ዩቲዩብ ስንት ይከፍላል የሚላል ለመጀመሪያ ቪዲዮ የዋይፋይ እነዚህ የተለቀቁ ቪዲዮዎች ያለን የለቀቅናቸውን በሙሉ ያመጣልናል። ስለዚህ የመጀመሪያውን ከፈለጋችሁ ይህንን ክሊክ አድርጓሉኝ እሱ እዚያው ያስገባል ማለት ነው። መጨረሻ ላይ ቪዲዮ እንዲታይ ሰጀስት ያደርጋል ማለት ነው። ከዚያ በኋላ ሁለተኛውን እንዴት ነው ኤዲት የምናደርገው? ይህንን ነው ኤዲት የምናደርገው። ይሄ ሎጎ ነው፣ ችግር የለውም። ይሄኛውን ደግሞ ኤዲት የምናደርገው ይህንኑ ራሱን እንነካውና ይሄ ኦልሞስት ተጠናቅቋል ማለት ነው። ከዚያ በኋላ ይሄ ሁለተኛውን እንነካና ከፕሌሊስት ሰሌክት ላድርግ ይላል። እንቀይረዋለን ቦታውን። ከፈለጋችሁ ከዚህ መምረጥ ትችላላችሁ ማለት ነው። ከፈለጋችሁ እንደቀድሞ ከቪዲዮዋችሁ ውስጥ ሰሌክት ማድረግ ትችላላችሁ። ከዚያ በኋላ ቦታዎችን እንደዚህ ካስተካከላችኋቸው በኋላ ቦታዎችን እንደዚህ ማስተካከል ትችላላችሁ፣ መቀየር ትችላላችሁ። ይህንንም እዚች ውስጥ ገብታችሁ ኤዲት ማድረግ ትችላላችሁ፣ እዚች ውስጥ ማለት ነው። ይህንንም ቦታውን እንደፈለጋችሁ እዚች ጋር ማስተካከል ትችላላችሁ ማለት ነው። ከየት ጀምሮ እንደሚሆንም ከፈለጋችሁ እዚች ውስጥ እንዴት አድርጋችሁ ይህንን ወደዚህ ማድረግ ከየት እንደሚጀምር መወሰን ትችላላችሁ ማለት ነው። ከዚያ ስትጨርሱ ይህንን ሴቭ የሚል አለ። ቪዲዮውም ኦልሬዲ ይህንን ጨርሷል ማለት ነው፣ ፕሮሰስ ማድረጉንም። ከዚያ በኋላ ኔክስት ከላይ ያለችውን እንላታለን ማለት ነው። ይህ እንግዲህ ሴቭ ሆኗል። ይህም እንደምታዩት ራይት ምልክት አሳይቶናል ማለት ነው። ከዚያ በኋላ ሁለተኛ የምናደርገው አድ ካርድስ የሚል ነው። እዚች ጋር አድ ምትራችን አንድ ጊዜ ክሊክ እናደርጋታለን ማለት ነው። ከዚያ በኋላ እንደዚህ ከፈተናል ማለት ነው። የቻናል ቤተሰቦች አሁን ከየት ጀምሮ ነው የፈለጋችሁት ቦታ ማስገባት ትችላላችሁ አሁን። ስለዚህ እዚች ጋር የምትል ቪዲዮ የምትላለች የፕላስ ምልክት እችን አንድ ጊዜ ክሊክ ታደርጓታላችሁ። ከዚያ በኋላ ቪዲዮ ያስመርጠናል። አሁንም የትኛው ቪዲዮ እንዲታይ ነው የምትፈልጉት፣ ይህንን ሰጀስት እንዲያደርግ ማለት ነው። ይህ ሰጀስት እንዲያደርግ ነው።
እዚህ በኋላ ይሄን እንደምታዩት እዚች ጋር ይሄው መጀመሪያ ቪዲዮ ሲጀምር እንደዚህ ሰጀስት ያደርጋል። ከዚያ በኋላ ከፈለጋችሁ መጨመር ትችላላችሁ። እዚች ጋር አድ ካርድ የምትላለች ሰከንዱን ወስናችሁ ማለት ነው። አድ ካርድ ትሉታላችሁ። እዚች ጋር ከፈለግን ሌላም ቪዲዮ ለመጨመር ማለት ነው። ከዚያ በኋላ ሙዚቃውን ይሄንን ሴሌክት ያድርግ። ሌላ ነገር ደግሞ ሆነም የዚህን ከዚያ በኋላ ቦታዎችን ከሚጀምሩበትን መቀየር ትችላላችሁ ማለት ነው። ስለዚህ ይሄንን እናስተካክለውና ቪዲዮ ከየት ጀምሮ እንደሚሄድ እናያለን ማለት ነው። እሺ አንደኛው ከዚህ ጀምሮ እንዲሆን አደረግነው። ይሄኛው ደግሞ በቃ እንደዚህ ሆነ ይበቃል። ከዚያ በኋላ ከጨረስን በኋላ ሴቭ የሚል አለች ከላይ፣ እሷን ሴቭ እንላታለን ማለት ነው። ከዚያ ሁለቱም እንደዚህ ራይት ክሊክ ይሆንላል ማለት ነው፣ ወይንም ተሳክቷል ይልልናል። ከዚያ በኋላ ኔክስት እንለዋለን። እንደምታዩት አሁን እዚህ ጋር ምንም የኮፒራይት ነገር አልተገኘም እያለን፣ ይህ ማለት ቪዲዮ አሪፍ ነው ወይንም ምንም አይነት የሰው ነገር አልተጠቀምንም ማለት ነው። ከዚያ ኔክስት እንለዋለን አሁንም። ከዚያ በኋላ እዚህ ጋር እንግዲህ የምታዩቸው ነገሮች ይሄ ፕራይቬት ላይ ከሆነ ቪዲዮ ማንን ማየት አይችልም፣ እኛ ለምንፈልገው ሰው ብቻ ነው ሼር የምናደርገው። ይሄ ፐብሊክ ከሆነ ደግሞ ማንኛውም ሰው ማየት ይችላል። ኢንስታንት ፕሪሚየር ላይ ማስቀመጥ ትችላላችሁ ማለት ነው ከፈለጋችሁ። ከዚያ በኋላ ፐብሊሽ የሚለውን መጫን ነው። ከዚያ በኋላ ቪዲዮ እናጫውተዋለን፣ መስራት አለመስራቱን ቼክ እናደርገዋለን ማለት ነው። ከዚያ ከዚህ ከዩቲዩብ እንወጣና መስራት አለመስራቱንም በዚሁ ቼክ እናደርገው። ወደ ቻናል አምጥቻችኋለሁ ማለት ነው፣ ወደ ዩቲዩብ አምጥቻችኋለሁ። ይሄ ቪዲዮ እንግዲህ ተለቋል። ኖ ቪውስ እያልን ዋን ሚኒት እኮ ነው የተለቀቀው። ስለዚህ መስራት አለመስራቱን ክሊክ አድርገን በመግባት እዚህ ውስጥ እናየዋለን ማለት ነው። እንደምታዩት የዩቲዩብ ሰጀሽኑ ምልክቱም እዚህ ጋር መጥቶልኛል። ቪዲዮም እንግዲህ መጨረሻ ላይ ያለው ነገር እንደዚህ ተሞልቶናል ማለት ነው። ይህንን አሁን ብንጫነው ወደ ቪዲዮ ዩስ ዳንቱ እንደዚህ ማድረግ ቪው መጨመር ትችላላችሁ ማለት ነው። ይመቻችሁ።